የአርገሰ አየር ኃይል ጣቢያን ሙሉ በሙሉ ደመሰስን። ከጎዴ በመነሳት ድራሻቸውን ስናጠፋ ነበር። ባጭሩ ለመናገር ያህል ቅድም ተነስ እንዳደረገው ካራማራ የነበረውን የሬዳር ጣቢያ ለማበላሸት ወይም ለማቃጠል የሶማሊያ አውሮፕላኖች በተለይ ከሀርገሳ ጣቢያ እየተነሱ ለማጥቃት መጀመሪያ በእግረኛ ሞከሩ፣ አልተቻለም። ከዛ በኋላ በአውሮፕላን እንደሚያጠቁ ስላወቅን ቀጥታውን በሌሊት በመነሳት ገና ከመንጋቱ በፊት በመነሳት የአርገሳ አየር ኃይል ጣቢያን ሙሉ በሙሉ ደመሰስን። ቀጥሎም የተረፈ ነገር እንዳለ በማሰብ በሶስተኛ ቀን ደግሞ ከሰዓት በኋላ በመሄድ ሲጨስ ሲቃጠል ያገኘነውን ሁሉ ምናልባት የተዘነጋም ነገር እንዳለ በሚል ቀጥታውን አሁንም ድጋሚ አመድ አድርገነው ነው የመጣ። ከዚህ በተረፈ ለወገን ጦራችን አስፈላጊ በሚሆንበት ጊዜ ለመድረስ ልዩ ድጋፍ ስናደርግ እንደነበረ የታወቀ ነው። ግን ዋናው ነገር ደግሞ ቀደም ሲል አውሮፕላኖች እዛ በሚመጡበት ጊዜ ከሀርገሳ ጣቢያ በተለይ ቅድም ተነስቶ እንደነበረው ጀግናው ለገሰ ተፈራ እና ሌሎችም እነ ኮሎኔል አሸናፊ ገብረ ጻድቅ፣ ኮሎኔል ብርሃኑ ውቤነ፣ ሌሎችም በብዛት አየር ለአየር 25 አውሮፕላኖች ነው አመድ የሆኑት በሰማይ። ቀጥሎም ወደ አገር ለመግባት የተዘጋጁ እንዳሉ በመረጃ በሚደርሰን ጊዜ ውስጥ በመግባት ታንኮችም መድፎችም ማንኛውም ዝግጅታቸውን ሁሉ ከጎዴ ጣቢያ ካስለቀቅን በኋላ ከጎዴ በመነሳት ድራሻቸውን ስናጠፋ ነበር። በመጨረሻም የቀራቸውን የተበታተነ ጦር በማሰባሰብ በደቡብ ክልላችን እንደገና ለመዝመት በሚመጡበት ጊዜ እነ ብሪጋዴር ጀነራል ለገሰ ተፈራ፣ እነ ኮሎኔል አሸናፊ ገብረ ጻድቅ በመሄድ ከነገሌ ቦረና ወደ 40 ኪሎ ሜትር ያራቀ ያለችው ፊልቶ የምትባል ጣቢያ እዛ አካባቢ ወገን ጦር ነበር። የሶማሌ ጦርም በዛ በመጣበት ጊዜ ድንገት ለማየት በሚወርድበት ጊዜ ዝቅ ብሎ ለማየት ሲወርድ ነው ብሪጋዴር ጀነራል ለገሰ ተፈራ በF5E በሚበርበት ጊዜ ተመቶ ከኋላው እሳት ከፍተኛ እሳት ስለተነሳ ለመዝለል የበቃው እና ዘሎ ጫካ ውስጥ ቀኑን ሙሉ ዋለ። ሌሊቱን አደረ። እግሩን ተጎድቶ ስለነበረ በማግስቱ ወደ ወገን ጦር ለመሄድ ሲል እዛ አካባቢ የነበረው የሶማሌ ጦር ይዞ እጅና እግሩን በማሰር ወደ መቃዲሾ ወስደው አሰሩት እና 11 ዓመት ያህል ለብቻውን ፀሐይ ሳያይ በጨለማ ቤት ውስጥ በሲሚንቶ ቤት ውስጥ ምንም አይነት ልባስ ሳይኖረው 11 ዓመት አስቀምጠውት ነው መጨረሻ ላይ የሰዎች ልውውጥ በሚደረግበት ጊዜ የመጣው እና የጉልበትም ሆነ የአይን ችግር ነበረበት። በመጨረሻ ዘመዶቹ ጋር አሜሪካን ሀገር ሄዶ ህይወቱ አረፈ። ከዛ በኋላ እዚህ መጥቶ ቅዱስ ስላሴ በክብር እንደተቀበረ የዛሬ ዓመት አካባቢ ታስታውሳለህ። እና ባጭሩ ጊዜውን ለመቆጠብ ያህል ባጭሩ ይህን ያህል ብናገር ስለ ኢትዮጵያ አየር ኃይል በቂ ይመስለኛል። እጅግ በጣም አመሰግናለሁ። እንደ መሰሰ እርዳታ ሄደን ነበር። መንገድ ላይ ያዘች በዛች አንድ ስድስት ሰው ሲቀርብን ከዛ ወደ 500 የሚሆኑ ደመሰሱ። ከዛ የተረፈን ፖሊሶች ይዘን
ወደ ሰጋጅ መጣ። ወደ ሰጋጅ ከመጣ በኋላ አሁንም እንደገና መንገድ ላይ ጠበቀች። አምስት መቶ ጦር እዛው ስናስቀራ ስድስት ሰው ገደለችብ። ምንም አልተመከርንም፣ ተመልሰን ለገሃቡን ገባ። በለገሃቡ ትንሽ ቆየችና ሐምሌ አምስት መጣ። ሐምሌ አምስት ትመጣ መጀመሪያ ደፈጣ ፊት ለፊት አራት ሰው ላኩ። ሰልፉን ከሌሊቱ በአስር ሰዓት ውጋ ተጀመረ። እዛው ውጋ ስናረግ ልክ በአምስት ሰዓት ገደማ አንደኛው ወገቡ ተቆርጦ ሄደዋል በሎች፣ አንደኛውም እግር ተቆረጠ። እንደገና የተረፈ ሰውየም እንደገና ጦሩ ተደምስሶናል ለማለት ወደዛ ሲሄድ መንገድ ላይ ሞቷል። እኔ ብቻ ቀረ። ከቀኑ ሰባት ሰዓት ይህም አምስት ሰዓት ሲሆን አንድ ዶክተር፣ አንድ ጋዜጠኛ፣ አንድ ሻምበል መጣ። እዛው ዶክተሩን እጁን ስመጣ እጁን ሰጡ። ለቶርመሌ ኢትዮጵያን ማውረሩን ራሱ አጋለጡ። የኮርቶር መቶ ወሰደ። ሐምሌ 16 አንድ ታንክ፣ ሐምሌ 17 አንድ ታንክ፣ ሐምሌ 18 አንድ ታንክ፣ ሐምሌ 24 ሹፌሩን ስመጣ ከውስጥ አራት ሰዎቹን አወጣውና ለጦሩ ሰጠው። ከዛ ቀጥል በ25 እንደገና መንግስቱ ውጡ፣ ከታች ያለን ብዙ ያለን ሁሉም ወጥተዋልና አለ። በሶስት ቀን ወደ ጅጅጋ ጉዞ ስንጨሩን ዳንኤል ከተማ ላይ ከፍተኛ ውጋ ገጠመች። በታንክ በመር እዛም እንደምንም ተጣጥረን ትንሽ ሴትና ልጅ ስናረክብን ቀጥታ ወደ ላይ ወጠን ወደ ቀብር መያን መንገድ ላይ ገጠመች። አሁን ቀብር መያን ላይ ደመሰሱ ነው አሁን። ከዛው ወደ ማታ ገደማ ጅጅጋ ከተማ ስንመጣ ጅጅጋ ተለቋል። ቀጥታ እዛ ሆኖ ገርባ ሰናንትን ሆኖ ከረመራ ተደበድባል። ያንደም ጊዜን ጦሩ ጋር ተቀላቀል። ከዛ ከጦሩ ጋር ከተቀላቀሉ በኋላ እነቱም ምግብ አበሉ። ምግብ ሲያበሉም የእኛ ቀጥታ እንደገና ሀረር ተያዘ ያለ ሀረር ቀጥታ ከታች የመጠን ቀጥታ ወሰዱና ሳምፕል ሀረር ላይ ውጋ ጀመር። እስከ ፖሊስ መረጃ ድልድዩ ድረስ ለሌት አደረስ። ከዛም ምንሻ የኛም መቶ በሶስተኛ ቀን ተረከበ። ኮምቦ እንደገና ዳከታ ተያዘብን። እኛ እዛ የነበርኑ ቀጥታ እዛ የነበርኑ ከዛ በረን በአብዳ ግን ዳከታ ገባ። ከዳከታ ላይ ውጋ ጀመር እና እዛም እንደዛ ወደ አምስት መቶ ምናምን እንትን ሳረግ ከላይ እና ሊበርከ ሁለት ታንኮች ገደል የገቡና አንድ ታንክ ቆሞ የእኛን ሲደበድብ የነበረ አቃጠለ። ከዛ ወደ ጋረቻ ከዛ እንደገና መንግስቱም ደረዳዋ ጠረ ከቀኑ አስሳ ከሁመና የምን ቦዶች ጋራ እነኮነር ፊልቴር ጋራ ተመደብ። በኦሮማ ወረት በኦሮማ የሶር ማሰልጠኛ ተነሱ። እኛ በትሉ ጫሌ አድርገን ቀጥታ ቀበበያን ስንመጣ እሷ ጅጅጋ ትደበድባለች። ወደ ሶስት ለሌትም ስንሄድ አድሬ ነው። ወደ ሶስት ሰዓት ገደማ ጅጅጋ ከኋላ መጥታል። ከዛ ግማሹ ጅግ አጠር፣ ግማሹ አዋሪ አጠር። በዛም ወንኳን እንትን እያል መጨረሻ እስከበላንበት ድረስ ስዘለቅ ከዛ ተመልሸ መንግስቱ ጠራ። እዚህ አብዮት አደባባይ መዳሊያን ተቀበል፣ ወደ ጦር ሜዳ ተመለስ። ከዛ ቀጥታ ወደ ዘጠነኛ ክፍለ ጦር ወስደው ነበረ። ተወሰዱ በኋላ መንግስቱ አንተ ጉዳይን ፈጽመሃል ተመለሳለ። ከዛሬ ጀምሮ
አተሙ ወደ አስተዳደር ሰነት ሄዳለ አለ ሰነም አለኩም እነዚህ ግንቦት ገቡ ቀረው ይሁን ተሰማ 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 መንግስት ወረው ነበረ መጣማ 25ኛ ሺህ አለቃ ነው መጣ በዛ ዶሮ አንድ ክምለት ለጋሃቡን ላይ ያለቀ የሱዳን ነው ባልኩ ለዚህ ምንም ያልተኛ ስለሆነ ማንም ኢትዮጵያዊ ነቅቶ አገርን መጠበቅ አለበት ወጣት አደራውን መቀበል አለበት እናት አገር ስትኖር ነው ምን ነው ከሁል ጊዜ ባርነት የአንድ ቀን ነፃነት ይበልጣል አንድ ቃል ሆነን ለሀገራችን መጠበቅ አለብን። ዛሬም ነገም አሁንም ዘልፋለሁ። አመሰግናለሁ። እንድናገርም ስለፈቀዳችሁልኝ አመሰግናለሁ።